አሰላሙ አሌይኩም ረመቱላ በረካቱሁ እህትና ወንድሞች የአላ ስብ ተላ ሰላም ዝነት ራመቱ ባላበችሁበት በእናንተ ላይ ይሁን እንሻ ላ ተላ ቦታው ቪዲዮ ለመቅረጽ ባይመቸኝም ከማየው ና ከምሰማው አነሳሽነት ቪዲዮ መስራት ተገድጃለሁ እንግዲህ ሰሞኑን ተመልክታችሁ ልብ ብላችሁ ከሆነ በሶሻል ሚዲያ ላይ የተለያዩ ሀሳቦች ስንሸራሸሩ ቆይተል ከነሱ መካከል አንዱ የተለያዩ ፖለቲከኛዎች ማለትም የአማራ አክቲቪስቶች ስለቆ ነበረ ጊዜው አሁን ነው ጊዜው አሁን ነው የምለው መፈክር ነበር እና ከሱ ጋር ተያይዞ ደግሞ ሌላኛው ትላንት በሶሻል ሚዲያ ላይ ማለትም እሁድ ማታ ላይ ማለት ነው ኢትዮጵያ ወደ ጎንደር አካባቢ ላይ አማራ ክል የተከሰተ ክስተቶች አሉ ከነዛ መካከል አንዱ አማራ ጎንደር ከተማ የሚገኙ አንድ ትንሽ ከተማ ላይ ያለችውን ከተማ መስሲዶችን እንዳያቃጠሉ ብዙ ሰዎች ላይ አደጋ እንደደረሰ ሰምተናል ከዚህ ጋም ተያይዞ ዛሬ ላይ አሁን በደረሰኝ መረጃ ማለት ነው ሁለት ደረሳዎች መንገድ እየሄዱ መንገድ እየተጓዙ እያሉ መንገድ ላይ በተፈጠረው ክስተት ሁለቱ በጣም የተጎዱ ሲሆኑ አንዱ በጉዳቱ የተነሳ ህይወቱ አልፏል አንዱ ደግሞ ሆስፒታል እንደገባ ነው እየተነገረ ያለው እንግዲህ ቦታው ላይ እንዳለ ንብረቶችም ተበላሽተዋል ጠፍተዋል ይህ የሚያሳየው ነገር ምንድን ነው ስ ወንድሞች አይቶች እስቲ ቆም ብለን እናስብ በሀገራችን ላይ መንግስት አለ ብለን ዝም ብለን እንቀመት ወይስ የአማራ ክልል መንግስት አለ ብለን እንቀመጥ ወይስ እንዲሁ የአማራ ክልል ሙስሊም ማህበረሰብ እንዲ በየወሩ በየሳምንቱ በየቤቱ እየተገደለ መኖር አለበት ምንድን ነው እኛ ለምንድን ነው ነው የምንቀመጠው የሙስሊሞች ተጠያቄ ነን እኛ የኡማ ጉዳይ ያገባናል ብሎ መጅሊስ ላይ ተቀመጡ ሰዎች ይህ ጉዳይ ደግሞ የምመለከታችሁ ውስታዞች ዝምታው ለምን እንደሆነ እስከ ነው ሰው ስሞት ብቻ ተንጫጭን ጮ ምን ዝም ምን አንድ መፍትሄ ለምን አልተበጀም ለዚህ ክስተት ለምከሰተው ነገር ያ ማህበረሰብ ተጠያቂ እንደሆነ ለምን አልተደረገም? ለምን ወላ አልተደረሰም? ወይስ ነው ያልገባይ ነገር ትልቁ ነገር ወንዶ አማራ ክልል ውስጥ ሙስሊም የሚባል ሰው መኖር የለበትም ወይ ይመስለኛል ለነሱ ድምዳሜ እንገርማችሁ እንኳን አማራ ክልል አማራ ክልል እስልምና አለመኖሩ እንተውና እኔ ደግሞ ማረጋግጥላችሁ በየአንዳንዱ ቤተሰብ መካከል ሙስሊም አይታጣም ኢንሻአላሁ ተዓላ ረሱል ሰለላሁ ዐለይሂ ወሰለም ጨለማ የደረሰበት ቦታ ብርሃን የደረሰበት ቦታ እስልምና ይህዲን ይደርሳላሉ ሰለዋቱላሂ ወሰላሙ ይህ ደግሞ አይቀረ ነው ይህ አይቀሬ ነው ስለዚህ እስቲ አማራ ክልል ላይ አንድ ቅድም የሆነ ሶሻል ሚዲያ ላይ አይቻት ፖስት አደረገችው ነገር ሳይ በጣም ተገርሜ ነበር ያ ነገር ምንድን ነው የጎንደር ሙስሊሞች ለጥምቀት በሬ ያርዳሉ ለራመዳን ግን የተቃጠለ መስድን ይቀበላሉ የምለው የሆነ ጽሁፍ ነገር ስትጽፍ በጣም ተደንቅ ነበር ና እውነቷን ነው የጻፈችው እኛ ይህ ነው እንግዲህ አንድነታችን መቻቻል የምትሉት ተቻችለን ነው የምንኖረው እኛ ከሙስሊሞች ጋር አንድ ነን والله እነዚህ ክርስቲያኖችን አትመኗቸው። ረሱ اتمنواچو رسول صلى الله عليه وسلم እንዳሉ ቢቹሉ እንዲያነት ክርስቲያኖች ማለት ነው یہودیانا ክርስቲያኖች እናንትን ከምድር ገጽ ቢያጠፋችሁ ነበር ሰላም ብለው ቢያልፉ እንኳን ልቡ እጹ አይደለም ነው ስቁብ በጥርሱ ይስቅብሃል እንጂ ልቡ ንጹህ አይደለም ላንተ እንደ ሙስሊሞች ግን ሞኛ ላየው አንተ ተቻችለን በመቻቻል እናልፋለን ብለ በሬ አርዳለ ሂድ ጥምቀት ቦታ ተጠርጋለ እነሱ መስጊድህን ጥርግርግ እንዲህ ያነሱልሃል ይህ ነው እንግዲህ መቻቻል ይህ ነው እንግዲህ አንድነት ይህ ነው እንግዲህ እና እኛ እነሱን በልተን እነሱ ደግሞ የኛ በልተ እነሱ አገብተን ተጋብተን የምትሉት እንዲህ አይነት እንዲያነት ነው በፍጹም በፍጹም ይህ ነገር የሚሆን ነገር አይደለም ንቁ የአማራ ክልል ሙስሊሞች ንቁ እስከ መች ነው እናንተ ለሰው ላተጠፋችሁ የምትኖሩት እስከ መች ነው የምትኖሩት ገና ስመጣ ጥምቀት ስመጣ ቦታውን እየጠረጋችሁ ለእነሱ አሽከር እየሆናችሁ የምትኖሩት ይህ መቻቻል አይደለም አንተን እነሱን እየቻልቃቸው እነሱ መስድን እያቃጠሉልህ ንግድ ቦታህን እያቃጠሉልህ እየገደሉ እንዴት ነው የምትቻቻለው እነሱ ምን ያደርጉ አንተ ነው መቻቻል እኛ እንቻቻላለን ብላችሁ የምትጃጃሉት እንድ ብለን ስንናገር አንተ ዋህብያ አንተ ሰለፊን አንተ ምንድን ነው የምትሉት ስምትሰጡን አንተ ዋህብያ ነው የምትለው አንተ ሰለፊኑ የምትለው ሰው ነው ይኸው የምጨውልህ አንተ የምትሳደበው እኛ ሰለፊያም አይደለንም ዋህብያም አይደለንም ሱፍያም አይደለንም ምንም አይደለንም እኛ እኛ ሙስሊሞችንን ማንም ሙስልም ወንድማችን እንድጎዳ አንፈልግም? ማንም ሙስሊም ወንድማችን እንድጎዳ አንፈልግም? ማንም የትኛም ሀገር ላይ ይሁን መስድ እንድፈርስ አንፈልግም አማራ ይሁን ጉራጌው ስልጤ ኦሮሞ ይሁን ስትፈልጉ ከነሱ ጋውናቾ ሆናችሁ የኦሮሚያ ክልል ኡስታዞች እኮ እናንተ ዘረኞች ናችሁ ትላላችሁ ስትፈልጉ የኦሮሚያ ክልሎች እኮ እናንተ አሸባሪ ናችሁ ሙስሊሞች ትላላችሁ አሸባሪን እሱ እሱኛ ራሳችንን እናቃለን ነገር ግን አማራ ክልል ላይ የምገደሉ ሙስሊም ወንድሞቻችን እነሱ ላይ የምደርስበት ጥቃት ሽብርተኝነት በጽኑ እንቃወማለን ማንም የእናንተ ቀንበርን ተሸክመው ምኖር የለም ከዚህ በፊት ስንት ሙስሊሞች የገደላቸው የጨረሳቸው አይበቃችሁም እንዴ ይህ በሚዲያ ግልጽ ወጣ እኮ ሲያው ምንም የማይናገር ሀገራችን ለምን መግለጫ የማይሰጥ ሀገር ላይ እኮ ነው ያለ ነው መንግስቱ ራሱ ማለት ነው ምንም መግለጫ አይሰጥም እኛ የምንኖረው ሁሉንም ችለን ነው በፖለቲካም እየረገጡን በእምነታችንም እየረገጡን ይህ ጊዜ ግን አልፏል እንዲህ አይነት ነገር የለም ራስን አከብረ ሰውንም አክብረ ትኖራለ ራስን እንደምትወድ ሰውንም ወደ ለራስ ቤተ ክርስቲያንህ ቦታው ሰፊ ትፈልጋለህ ሙስሊሞች ግን እንድኖሩ አትፈልግም የሙስሊሞችን ግን ታቃጥላለህ ምን ስለሆናችሁ ምን ስለሆንክ ማን ክርስትና ኢትዮጵያ ላይ ያስፈለቀ ንገረኝ እስቲ ንገረኝ የአረብ እምነት ትላላችሁ እናንተ ከእስራኤል አይደለ እንደመጣችሁት እናንተስ ምገርማችሁ እናንተ ቀጥታ እንኳን ከእስራኤል ብትመጡ ደስ ስለኛ ከእስራኤል እንኳን አልመጣችሁትም ከስንት እጅእጅ ተላልፎ ነው እናንተ ጋር ደረሳችሁ አይደለ እ እኛ እንኳን ቀጥታ ነው የተቀበልነው ከአረቦች አይደለ እናንተ ግን ከእስራኤል ወደ ግሪ ወደ ምን ወደ ምን ሄደው ወደ ቃሂራ ገብቶ ከግብፅ ነው እናንተ ጋር ገባ አይደለ እሱኑም ከስንት ጊዜ በኋላ ታዲያ የቱ ጋር ነው ኢትዮጵያ የትኛው ነቢይ እናንተ ውስጥ ተልኮ ነው ኢትዮጵያ የክርስቲያን ደሴት እንድትሆኑ የምትፈልጉት አማራ ክልል የክርስቲያን ብቻ እንዲሆን ማን እዛ ውስጥ ተወልዶ ነው በክርስትና ክርስቲያን ብቻ ነው የምትሉት ሁሉም ክርስቲያን ሆኖ እየተፈጠረ ነው ሙስሊም ሙስሊም ሆኖ እየተወለደ ነው እናንተ ውስጥ አማራ ውስጥ ኢትዮጵያ ውስጥም እንደዛው እኛ ሙስሊም እስልምና እየተቀበል አባቶቻችን ደግሞ ጎረቤቶቻችን ሙስሊም ሆኖ ነው ተወለዱት አንተ መጠ እምነት ነው ወሰርከው አንተም መጠ እምነት ነው እኔም መጠ እምነት ነው ወሰርኩት ስለዚህ አንዱ አንዱን ጸይፎ ሳይሆን ከቻላችሁ በውቀት ላይሆናችሁ ሰውን አስረዶ አስተምሮ ሰው ወደ እምነታችሁ እንድመጣ አድርጎ በተለይ የኢትዮጵያን ኦርቶዶክስ ቤተ ክርስቲያኖች በአቅም ምንም የሚሆን ነገር የለም ቀንበራችሁን ሰው ላይ ጭናቹ የሚሆን ነገር የለም ትክክለኛ መጻፍ ካላቸው አስተምሩ ቄሶችም ፓስተሮችም እንደዛው ከዛ ውጭ ግን በግዳጅ እናንተ ላይ እንጫናለን እሺ ሽብርተኝነት እናንተ ጋር እንጂ እኛ ጋር የለም ሙስሊሞች አሸባሪ ናቸው ትልቁ ክብል አንድ አንደኛ ደረጃ አንደኛ ደረጃ አሸባሪ በኢትዮጵያ ክርስቲያን ነው በተለይም በተለይ ኢትዮጵያን ኦርቶዶክሶች ኢትዮጵያን ኦርቶዶክስ እምነቶች በጣም ትልቅ ሚና የምትጫወቱት አሸባሪ ናችሁ እኔ ግልጽ አድርገ ልንገራችሁ ውሻጣሞች የራሳችሁን ልታላክኩ ሙስሊሞች አሸባሪ ናችሁ ትላለች ማን ነው እያሸበራለሁ የሰው መሲድም የሚያቃጥለው ማን ነው ለፖለቲካ ብሎ ነው ትላለች ውሸትሽ ነው ወተሽ እዛ እየጨፈርሽ አደለን እንደ ከነሱ ጋር ስቃጠል ድራሹ ይጠፋል እያልሽ አደለ እንደ እንኳን መሲድ እናንተም ትጠፋላችሁ እያላችሁ አደለ እንደ እንኳን እኛ መስጊዳችን ጠፍቶ እምነታችን ጠፍቶ አይጠፋም ኢንሻአላሁ ተዓላ ስለዚህ ይህ ይህ ኢትዮጵያ ሙስሊሞች አሸባሪ ነው የምትሉ ራሳችሁ አሸባሪ ስለሆናችሁ ነው እኛ ሰላም በሆን ነው እናንተ ተሸበራላችሁ በሰላማችን የምትሸበሩ ከሆናችሁ እኛ ለሽብርት ብንነሳ እንደ ልትሆኑ ነው እኔ የምገርመኝ እኮ ነው ሰላም ሰው አሸባሪ ነው ካላችሁ ለሽብርትኝነት ምን ብነሳ እንደምታድርጉ አላቅም ስለዚህ ይህ ጉዳይ የምመለከታችሁ በተለይ አማራ ክልል የምትኖሩ ሙስሊሞች አንድነታችሁን አጠናክሩ አንድነታችሁን አጠናክሩ እናንተ ጫትም እየበላችሁ ገራባ እየበላችሁ ደግሞ ከነሱ ጋር አንድ ነን ብላችሁ ስታሽቃብጮና ሄዳችሁ የእነሱን እየጠረጋችሁ እነሱ እናንተንና መሲዱን ጥርግርግ አድርጎ ሊያጠፉ እነሱ እቅድ እየነደፉ ነው ይህን ጭንቅላታችሁ አሰሩት አንድነታችሁ ገደል ግባ Anyway, ان شاء الله هون سرابطه هونينا بالليله برنامج مالسالوني السلام عليكم ورحمه الله وبركاته